ሰላም ሰላም እንዴት ናችሁ የባሳፕ ቻናል ተከታታዮች ሁሉ ሰላም ሁሉ መልካም እኛ አኒሜሽኖች እንግዲህ እኛ አለን እግዚአብሔር ይመስገን እንግዲህ ዛሬ ባሳፕ ቲዩብ ማለትም የዚህ ቻናል ባለቤት የሆነ አዲስ የሆነ አኒሜሽን ቪዲዮ ሰርቶልናል ይሄ ኢንተርቪው ነው ከቶማስ ጋር ኢንተርቪው የተደረገ ነው እንግዲህ እናሳያችሁ አሁን ቀጥታ ወደ ቪዲዮ እሺ ቶማስ እንኳን ወደ ባሳፕ ቲቪ ስቱዲዮ በደህና መጣህ። እንኳን ደህና ቆየኝ እንኳን ደህና ቆየኝ። ያው ብዙ ሰዎች ስላንተ የሩጫ ፍጥነት ብዙ ጊዜ ያወራሉ። እንደውም የዩዘን ቦልት ወንድም ነህ ይላሉ። እስኪ ስላንተ ከትውልድ ጀምሮ እስካሁን ድረስ ያለውን ያንተ ማንነት እስኪ ንገር። እኔ የተወለድኩት ገጠር ነው እና እኔ በተወለድኩበት አካባቢ ምንም አይነት ሱቅ የለም። እና ሁልጊዜ ጧት ጧት ለቁርስ የሚሆን ዳቦ ለመግዛት ከገጠር ወደ ከተማ በሩጫ ነበር የሚሄደው። እና ዳቦን ገዝቼ እስክመለስ የሚፈጅብኝ ሰዓት 6 ደቂቃ ብቻ ነበረች። ወቸጉድ ከገጠር ከተማ በ6 ደቂቃ ደርሰ ነበር የምትመለሰው። እሺ ከዛስ እስቲ አረቀጥል። ምን እሱ ብቻ ያው እንግዲህ ታቃለ ገጠር በዛን ሰዓት ፖስታ ቤት ስላልሌለ በጧጧት ዳቦ ለመግዛት ወደ ከተማ በሚሄድበት ጊዜ ከተማ ያሉ ሰዎች ለገጠር ሰዎች ያው መልእክት የሚልኩት በኔ ነበርና በአንዴ ሁለት ነገር ነበር የምሰራው ያው በሁለት ደቂቃ ውስጥ ከ10 ሳንቲም እስከ 25 ሳንቲም አገኝ ነበር ያው ቢዝነስ ነበር ማለት ነው። እሺ የፍቅር ህይወት እንዴት ነበር? ያው እንደምታወቀው አሁን የአምስት ልጆች አባት ነኝ እና ከባለቤቴ ጋር መቼና እንዴት ተዋወቃችሁ? ከሚስቴ ጋር የተዋወቅነው እዛው ገጠር ውስጥ ነበር። ሁሌ በእነሱ ሰፈር ነበር ጧት ጧት እየሮጥኩ ወደ ከተማ የምሄደው እና አንድ ቀን ፖስታ ማደርሰው እነሱ ቤት ነበር። ከዛ ለቤታቸው እንደደረስ በሩን አንኳኳውና ይወጣችሁ ራሷ ሄለን ነበረች። ውይ እንዴት እንደምታምር ልቤ እንዳያት ነበር በቃ ፍስስ ያለው። በቃ ከዛን ቀን ጀምሮ ከራሴ ጋር ነፃ ኮንትራክት ፈረምኩኝና ከራሴው ጋር ሁሌ ፖስታ ከደብዳቤ ይጻፍ ራሷ ያደርስላት ነበር። እና በቃ እንደዛ ያልኩ ሁሉ ጊዜ ሳደርስላት እሷን በደብዳቤዎቼ በቃ ትደሰት ነበር። ሁሌ በቃ በናፍቆት ነበር እኔን ደብዳቤ የምጠብቀው። እና በቃ እንደንድ ያደን በቃ መናፈሻ ምናምን ጀላቲን ገዛላታለሁ ጆሊ ጁስ ምናምን እየጋበዝኳት ያው በዛን ጊዜ ጁስ ምናምን የለም በቃ ሙዝ ምናምን ጨፍልቄ ምናምን በውሃ በጥጬ ምናምን አጠጣት ነበረ። እና በቃ ያኔ እንደዛ ነበር ፍቅራችን የጀመረው። ያው እንዲ ያደን እንግዲህ ይኸው አምስት ልጆችን አፍርተናል ማለት ነው። ዋው በጣም ደስ ይላል። በጣም ደስ የሚል ነገር ነው። እና አሻውን ከተጋባችሁ ምን ያህል አመት ሆናችሁ እስካሁን ድረስ ማለት ነው? ያው እንግዲህ ከተጋባን በጣም ረጅም አመት ሆኗል። አት ሊስት አንድ አመት ከአምስት ወር ከአንድ አመት አምስት ወር ሆኗል። እንግዲህ ያው እንግዲህ በረከት ነው። እድሜም እኮ በረከት ነው አይደል እንዴ? እሺ ቶማስ እስኪ በህይወት ገጠመኝ ያጋጠመኝ ነገር በጣም የሚገርም የሚያስቅም ሊሆን ይችላል ወይ የተለያዩ ሲቹዌሽን ላይ ሆነ ያጋጠመኝ ነገር እስኪ አጫውተን እስኪ። እኔ የምለው ቆይ አንተ ሰውዬ የሱን ገበና መመዝበዝ ነው እንዴ የምታውቀው? እንዴ እሺ እንትን የምትለኝ ምንድን ነው? ቆይ አንተ እንዴ ከእኔ ቤተሰብ ወረድ በላ፣ ከላይፌ ላይ ወረድ በል። ሌላ የምጠይቀው ካለ ጠይቀኝ፣ ካልሆነ እኔ ወደ ቤት ሄድ በናት። እንዴ ገና ሮጣለሁ እኮ ሁለት ተራራ ሮጣለሁ ገና። ምን ነው የዚህን ያህል ጎመን ክትፎ ካልሆንክልኝ አልክ? አንተ ምን ነው የዚህን ያህል እንደዚህ ጥብርር አልክ? አንተ መላጣ አንተ መላጣ ስማ አክብሬ እኮ ነው ከዛ ጉራንጉር ውስጥ አንጥቼ እዚህ የከበረ ቦታ ያመጣሁት። ምን ነው ትንሽ የተናናቅራል መሰለ ነው ወይስ ካሜራ ከት ልበል? ልቆጥር ነው? አንድ ልቆጥር ነው? ሁለት ልቆጥር ነው? ምን አስር ጊዜ ከት ትለኛለህ? የሚከተክት ነገር ይከትክትህና ምን ነው ያላቀም እንዴ? ምን ነው ፀጉሬ ተሳቢ ነው አልክ? እንደዚህ ይሳባል መሬት ላይ ጀርግግ ይላል ዞማ ነው ፀጉር ያልክ? ምን ነው አንተ እንደዚህ አምቦ ሀምሪ እንደሆነልኝ እ ምን ነው ይሄ ፀጉርን ብታነሳው እና ይሄ ሄር ማክስ ቢነሳ ይሄ ጮማ ጭንቅላት አይታይም? እስኪ ስለሱ ንገረኝ ባክ። ስማ አንተ አጭርቃጭር ሰንደል በቁምጣ በቱርኩም ሰማይ አድርሼ ምድር ሳልመልሰ ከዚህ ከስቱዲዮ ውጣልኝ።
ሄዱ ታዲያ ሄድ ኦ ኦቴ ሰንቱን አልፌ ድንቅም ስቱዲዮ ደሞ ይሄንን ስቱዲዮ ተላለ ገደል ገባ በለ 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 ጊዜን አትሻማብኝ እንዴ ነው ወደዳችሁት ቪዲዮ አሪፍ ነው ምርጥ ነው እንግዲህ ከተመቻችሁ ላይክ ያረጋችሁ እስካሁን ደስ ደሞ ሰብስክራይብ ያረጋችሁ ያው ግን ሰብስክራይብ ማረጋችሁ አትርሱ ማለት ነው እንግዲህ ቪዲዮ ከተመቻችሁ ቪዲዮን ሼር በማድረግ ይሄንን ቻናል እስቲ እንደግፈው ማለት ነው እንዲሁም ደግሞ ከዚህ ቪዲዮ ስር ማለትም ዲስክሪፕሽን ሞባይል ተጠቀሙ እንግዲህ ቀስቷን ቪዲዮ አሁን ከመታየበት ቀስቷን አክታችሁ ዲስክሪፕሽን ይባላል እዛ ላይ ፕሌሊስት አስቀምጠናል ከዚህ በፊት የሰራነው ቪዲዮ አለ አኒሜሽን እሱን ማየት ትችላላችሁ ማለት ነው ኮምፒውተርም ተጠቀሙ እንደዛው በኮምፒውተር ከምትጠቀሙበት አሁን ይሄን ቪዲዮ ከመታየት ከስር ሊንክ አስቀምጠናል የፕሌሊስት ሊንክ እሱን የቀደመ ቪዲዮአችንን ማየት ትችላላችሁ እንግዲህ ለዛሬው በዚህና በቀጣይ ቪዲዮስ ከምንገናኝ ሰላም ሁሉ ተመኘውላችሁ ቻው